ምንድነው በኢትዮጵያ ጉዳይ ላይ ኤርትራውያን ጣልቃ ተግቡ በሚለው ነገር ላይ ይሄን ነገር አስመልክቶ የተንጫጩ ሻቢያዎች አሉና ለማንኛውም ለክፉም ለደጉም ብለንና ያማራ ኢሊት ባንዳዎች ያማራ አክቲቪስቶች አሉ ባንዳ ናቸው ለ ሀገር የመሸጥ ዛሬ አይደለም ስራቸው ዳብን ሳይድ ምንድነው እናደርገው እኔ ማለት ነው የኔ ወዳጅ ብቻ ሌሎቻችሁን አልፈልግም እኔ መመቻቹ ሰዎች ብቻ ዮኒማኛ 112 የሚለውን አዲስ አካውንት ፎሎ ታርጋላችሁ ያምሮ በሽተኛ ኤርትራውያን ወጡ እርቃለ ምናምን ዮኒፋኛ ነው ፋኛ ሚባል ማለት ነው የሻቢያ ለቃሚዎች ምን ያርጉ ነው ኢትዮጵያ ላይ ብዙ አይነት ችግር እየፈጠሩ ነው በእኛ ፖለቲካ እየገቡ ምን ያርጉ እየፈተፈቱ ነው ከኢትዮጵያ ፖለቲካ ላይ እጃችሁን አንሱ ይሄኛው በቅርብ ቀን 800 ሺህ ያስገባዋለሁ እኔ ቤተሰብ አለኝ እኔ ኢትዮጵያዊ ነኝ እንደናንተ ኤርትራ ለብቻዬ ኢትዮጵያ ለጋራ ይብዬ የምቦጥቡጥ ማንነት የለኝም ከኢትዮጵያ ላይ አንሱ ምጭት ይበላችሁ የኔዎቹ መልካም ዘመን የዮኒ ማኛ የቲክቶክ አካውንት መዘጋት ጉዳይ እውነትነቱን ከያዘ 12 ሰዓት ሞላው እሱ እንደሚለው አካውንቱን ራሱ ፈልጎ እንዳጠፋውና ከፈለገ አክቲቪቲ አድርጎ ተመልሶ መምጣት እንደሚችል በመናገር ደጋፊዎቹን እያሳመነ ይገኛል በተጽዕኖ ፈጣሪነቱ ብዙ ሰው ዘንድ በመድረስ የቀዳሚነት ቦታ ቢይዝም ነገር ግን ብዙ ጊዜ ሆን ብሎና ባለማወቅ ክርክር በማስነሳት ከባለስልጣን እስከ ተራው ማህበረሰብ ድረስ ለማነጋገር ተሰሚነት ቢኖረውም ነገር ግን ከቅርብ ወዲህ ጀምሮ ከኤርትራውያን ጋር በመቧቀስ ብዙ ከተሰዳደበ በኋላ እንደ ልጁና እንደ ብሌኑ የሚያየውን የቲክቶክ አካውንቱን ሊያጣው ከጫፍ ደርሷል ዮኒ ማኛ እንደሚለው ኤርትራውያን በኢትዮጵያ ጉዳይ ጣልቃ መግባት የለባችሁም በማለት ኢትዮጵያን የጋራ ኤርትራን ደግሞ የግል በማድረግ ኢትዮጵያ ላይ መኖር የብልጣብልጥ ሴራችሁ ነው በማለት በትላንትና ዕለት ደግሞ ሐሳቡን በመቀየር እኔ የሰደብኩትና ከአዲስ አበባ ውጡ ያልኳቸው ኤርትራውያን የሻቢያ ደጋፊዎችን እንጂ ከሰላማዊ ኤርትራውያን ጋር ጸብ እንደሌለው ለማስረዳት ሞክሯል ኤርትራውያን ደግሞ በበኩላቸው አዲስ አበባ ደርሶ ከተመለሰ በኋላ ሆን ብሎ በእኛ ላይ ጥቃት በማድረስ አስቸግሮን ብንታገሰውን በዚህ ሳምንት በተናገራቸው ስድቦች ምክንያት እልህ ገብተው አካውንቱን እንዳዘጉበት ይገልጻሉ የዮኒ ማኛ ቲክቶክ አዘጊ ኮሚቴ እንደሚለው ዮናስ ሙሉነህ ተጽዕኖውን ተጠቅሞ ሰዎችን እየጎዳ ነው ከአስርት ዓመታት በላይ በማህበራዊ ሚዲያ የጥላቻ ንግግሮችን እና የውሸት መረጃዎችን ሲያሰራጭ ቆይቷል የአእምሮ ችግር እንዳለበት ነግሮናል በእውነት የአእምሮ ህመምተኛ ከሆነ የጤና ባለሙያን እንዲያ ያጥብቀን እንመክራለን ራሱን ጨምሮ ብዙ ሰዎችን ለአደጋ እያጋለጠ ነው በአንድነት ቆመን መድረኩን በቲክቶክ መዝጋት አለብን ዮናስ በጣም ራስ ወዳድ ስግብግብ ሰው ነው እሱ ስለ ራሱ ፍላጎት ብቻ ያስባል በጣም አደገኛ በሆነ ጊዜ ከዮናስ ሙሉነህ ተጨማሪ ችግር አንፈልግም በማለት ገልጸዋል ፒቲሽኑ 21000 የደረሰ ሲሆን ዮኒ ማኛ የቲክቶክ አካውንቱን ከዮኒ ማኛ ወደ ስኳቦኛ በአሁኑ ሰዓት ከ800000 በላይ ተከታዮች አሉት እሱ እንደሚለው ምንም ጥፋት እንደሌለበትና ጥራቶቹ አብረውበት ሊያጠፉት እንደተዘጋጁ በመግለጽ እሱም በብቀላ መልኩ የኢዮዳብን ቲክቶክ በአጭር ጊዜ እንደሚያዘጋው በመናገር ኢዮዳብ ላይ ፒቲሽን ማሰባሰቡን ጀምረዋል 40000 ፊርማ የሚያስፈልግ ሲሆን በአሁኑ ሰዓት 715 ፊርማ ማግኘት ችሏል በጣም የሚገርመው ዮኒ ማኛ በአሁኑ ሰዓት የቻናሉ መዘጋት አይቀሬነት በማመንና በመስጋት አዲስ የቲክቶክ አካውንት በመክፈት ተከተሉኝ እያለ ይገኛል እኔ ችግሬ ከሻቢያና ከሻቢያ ደጋፊ ብቻ ነው በማለት በአዲሱ የቲክቶክ አካውንቱ ላይ የተናገረ ሲሆን መቼም ቢሆን ይቅርታን እንደማይጠይቅ በይፋ አሳውቋል ታዲያ በዚህ አሳሳቢ ጊዜና በውጥረት ሰዓት ኢዮዳብ ከኤርትራውያን ጋር በመሰለፍ የዮኒ ማኛን አካውንት ለማዘጋት እየተሯሯጠ ባለበት ሰዓት ላይ የሱም አካውንት አደጋ ላይ መውደቁን በመንገር ሁሉም ኢትዮጵያዊ ቲክቶክ ላይ በመግባት እንዲታደጉት እየጠየቀ ይገኛል በአሁኑ ሰዓት ሊቭ መግባት እንዳልቻለ በመግለጽ ቢያንስ ራይን መጨረስ አለብኝ ማለትም የዮኒ ማኛን ቲክቶክ ማዘጋት አለብኝ ኤርትራውያንና ኢትዮጵያውያን ተባበሩኝ በማለት ሐሳቡን ገልጸዋል
እሺ ተመልካቾቼ በዩኒ ማኛ የቲክቶክ አካውንት መዘጋት ምን ሐሳብ አላችሁ? ተገቢ ነው ወይስ ተገቢ አይደለም ትላላችሁ? ሐሳባችሁን ኮሜንት ላይ ከነ ምክንያታችሁ አስቀምጡ። ኤርትራ አክቲቪስት አንድህም አገራት ገባ አንድህም ከነ ችግራችንኛ ምንም ሆነ አማራውም ይሁን ትግሬውም ይሁን ደቡብም ይሁን ኦሮሞም ይሁን ከነ ችግራችን ኢትዮጵያዊ ነን ከነ ችግራችን እሚል መጠመጡ ያማራ አክቲቪስቶች አሉ ለወረቀት ብለው ያውም ጀርመን ሀገር እየኖሩ ለወረቀት ኤርትራዊ ነኝ ይያሉ ሚሽለጠለጡ እከኮች አሉ። ከዛ ውጪ ግን ኤርትራ ኢትዮጵያን የጠቀመችው ምንም ነገር የለም። ጦርነት ምንም የጠቀመችን ነገር የለም። ከጦርነት ውጪ ለኢትዮጵያ የጠቀመችው አንድ ነገር የለም። ኤርትራ ምንም ወላ ሃንቲ ለኢትዮጵያ ህዝብ ኤርትራ ተቀማጣቀም ነቮ አንድ ብር ነው አንድ ብር ኤርትራ አንድ ነገር ለኢትዮጵያ ተቀማጣቀ አንድ ነገር ምን አባል ተጠቅመኝ ልፋጫ ይሄን ነው ምነግር ነቀርሳናችሁ በኢትዮጵያ ፖለቲካ ምን አባክ ማገባ ውጣ አራት ነጥብ ውጣ የራስህን ቀባጥር ሂድዛ እንደ ባሪያ የሚገዛ እንደ ባሪያ የሚገዛ ኢሳያስን እሱን ተቃወም ምን አባክም ስለ ኢትዮጵያ ፖለቲካ አገባ ባናት ተተከል ውጣ ከኢትዮጵያ ፖለቲካ ምን አባ አገባ ውጣ ነቀርሶች ኢትዮጵያ ላይ ገብታችሁ ምታባሉን እናንተ ናችሁ ምታባሉን መኖሪያ ያሳጣችሁ ኢትዮጵያን እናንተ ነቀርሶች ናችሁ ከኢትዮጵያ ፖለቲካ ውጡ ይሄው ዮዳ ብናው ኮፒ ያረክ 3700 ዮዳ ቢተ ሶሪያን በሳው ይውል የጊፍት ማት እኛ ኢትዮጵያዊ ነን ከነ ችግራችን ተጋሩ የኛ ናችሁ ከነ ችግራችን አባቴ ከነ ችግራችን የኛ ናችሁ የኛ ናችሁ ከነ ችግራችን ሰላም ተፈጥሯል እግዚአብሔር ይመስገን አይዞን ከነ ችግር ከአማራ ህዝብ ጋር አንድ ላይ ነው ምንሆን ከኦሮሞ ከደቡብ አንድ ላይ አከተመ አከተመ ማሚታዬ ሮንግ ተር ታንክ ዩ አሁኑኑ አሁን ሪፖርት ይያረገ ይሄን በኋላ አዘጋው አሁኑኑ ዮዳብን እዚህ ጋር ሶስት ነጠብጣብ ክሊክ ታረጋለህ ታይ ስታይ ሪፖርት ሚላል ሪፖርትን ትደቀዋለህ ከዛ በኋላ ምን ታረጋለህ ሄት ስፒች ግቡለት ቶሎ ያማራ ህዝብና ያማራ አክቲቪስት ልዩነቱን አደራ እንድታቁ ያማራ ህዝብ ከሁሉም ጋር የሚኖር ነው ከሁሉም ጋር ያማራ አክቲቪስት ግን አዝማሪና ፍየል ጠባቂ ነው የሞላው አከተመ ይሄን አውጥቶ ያማራ ህዝብ የተማሩ ሰዎች ሲጭንበት ለውጦች ይመጣሉ ይሄን ነው ማለት ኤውል ማጅዳት ካሚላል በያ ለዛሬ የነበረኝ መረጃ ይሄን ይመስል ነበር በሌላ ቪዲዮ እስከምንገናኝ ቻናሌን ሼር ላይክ እና ሰብስክራይብ በማድረግ ቤተሰብ ይሁኑ ቻው አመሰግናለሁ